በድብቅ የሆነ አይደለም። ገዳዮቹ በጠራራ ፀሐይ ነው የፈጣሪን ፍጥረቶች ባሰቃቂ አገዳደል የገደሉት። ዛሬ ያጀገኑት ጀግናቸው ሞት ፈርቶ ግራና ቀኛቸውን የማያውቁ ገዳዮች ጠርቶ የሞት ገበታ ዘረጋላቸው። ባልበላ አንጀታቸው ሞት ያውም ማሰቃቂ ሞት ተጋበዙ። ስስ ስጋቸው ላይ መንጫ ቆመት ድንጋይ እሳት ወዘተ ያረፈ ነፍሳቸው ስኮዲያኛው ተሰናበተች። ያም አልበቃ ብሎ እስትንፋስ አልባ በድናቸው በጎዳና ላይ ተጎተተ። በሀገራቸው ነገስታቱ ግዛታችን ነው ባሉት ውስጥ ለሞቱት ሰዎች የቃል ሐዘናቸውን ለመግለጽ አንደበታቸው ተሳሰረ። ይባስ ብለው ገዳይ አስገዳዩ እንዴት እንደሚንከባከቡት አቅጣጫ ማስቀመጣቸውን አሳወቁ። እናም ወገኑ እንደዋዛ የቀረበት በፍትህ ድርቅ ተመቶ አንጀቱ ታጠፈ። የማህበራዊ ሚዲያው ተረኛ ተመጻዳቂዎች ገዳይን በማግዘፍ በነፈረቀ ቁስል ላይ እንጨት ይሰዱበት ያዙ። ዛሬ ነገር ዘለለን ያሉም ነገሩ ነገ የነሱን ቤት እንደማያንኳኳ እርግጠኛ ባልሆኑበት ሁኔታ ላይ ቆመው እንኳናቸውን ስራዬ ብለው ተያያዙት። ገሚሶቹም ነጩን ነጭ ነው በማለት ፋንታ ምክንያቶችን በመፈብረክ ተጠመዱ። ምንም እንኳን በየዋህነት ዘመናችን ላይ ታሪክ ላይ እንጂ በእኛ ዘመን ይፈጸማል ያላለው ሁሉ ነገር በማይሸሸገው ዘመን ላይ ቆመን አየነው። መራሄ መንግስቱ አቅፎ በመሳም የቀትር ወንጀሉን በዓለም ፊት ለማሳጣት ደፋ ቀና የሚለውን ዜጋ ልክህን ወቃለው። ስለዚህ እኛው ለቅሶ እንድረሰው። ሕዝብ ሆይ በተለይም ቤታችሁ የተንኳኳባችሁ የምትወዱትን ከመነጠቃችሁም በላይ ቀሪ የሕይወት ዘመናችሁን የሚከተል ዘግናኝ ጠባሳ ያረፈባችሁ ሁሉ አምላኬ እንደ ቸርነቱ መጠን አጽናኝ መንፈሱን ይላክላችሁ። አሜን።